ሰላም ጤና ይስጥልን የቻናላችን ተከታታዮች በዛሬው የመረጃ ሰዓታችን ለኤጲስቆጶስነት ምደባ የቀረቡ ተጠቋሚ ቁሙሳት የመጨረሻ ዝርታው ከአላፍ ቀሲስ በላይምን በጳጳሳት አስመራጭ ኮሚቴው ተከሰሰና በጉራጌ ዞን በታጠቁ ኃይሎች 5 ሰዎች መገደላቸውን ተከትሎ በአካባቢው ውጥረት ነግሷል የሚሉና ሌሎች መረጃዎችን ይዘናል አብራችሁን ቆዩ ለኤጲስቆጶስነት ምደባ የቀረቡ ተጠቋሚ ቁሙሳት የመጨረሻ ዝርታ ታወቀ። የቅዱስ ሲኖዶስ ምልዓተ ጉባኤ ዛሬ ማክሰኞ ሰኔ 27 ቀን 2015 ዓ.ም ከሚያካሂደው የ9 አዲስ ኤጲስቆጶሳት ምርጫ በኦሮሚያ ክልል በሚገኙት 7 አህጉረ ስብከት ለመመደብ በአስመራጭ ኮሚቴው የቀረቡት 14 ተጠቋሚ ቁሙሳት ዝርዝር ደርሶናል። ክፍት በሆኑና አንገብጋቢ ችግር ላለባቸው 7 አህጉረ ስብከት ለእያንዳንዳቸው 2 የሆኑ በጥንድ የቀረቡት እጩ ኤጲስቆጶሳት የሚከተሉት ናቸው። 1 አባ እስጢፋኖስ ገብሬ ለቡኖ በደሌ ሀገረ ስብከት፣ 2 አባ ሄሉ እንዳለ፣ 3 አባ ተክለ ሃይማኖት ገብርኤል፣ 4 አባ ወልደ ገብርኤል ጥላሁን ለምዕራብ ወለጋ ሀገረ ስብከት፣ 5 አባ ኃይለ ማርያም ጌታቸው፣ 6 አባ ወልደ ማርያም ጸጋ ለድሬዳዋ ሀገረ ስብከት፣ 7 አባ አምደ ሚካኤል ሄሌ፣ 8 አባ ኃይለ ሚካኤል ንጉሴ ለሆሮ ጉድሩ ወለጋ ሻምቡ ሀገረ ስብከት፣ 9 አባ ጥላሁን ወርቁ፣ 10 አባ ተክለ ማርያም ስሜ ለምስራቅ ሀረርጌ ሀገረ ስብከት፣ 11 አባ ሳህለ ማርያም ቶላ፣ 12 አባ ወልደ ትንሳኤ ባህሩ ለምዕራብ አርሲ ሻሸመኔ ሀገረ ስብከት፣ 13 አባ ወልደ ገብርኤል አበበ፣ 14 አባ ገብረ መድህን ንጉሴ ለምስራቅ ወለጋ ሀገረ ስብከት። ከእኒያም ውስጥ ለቡኖ በደሌ ድሬዳዋና ሆሮ ጉድሩ ወለጋ ሀገረ ስብከት የቀረቡት 6 ተጠቋሚ ቁሙሳት እንዲሁም ለምስራቅ ሀረርጌ ከቀረቡት ውስጥ አባ ተክለ ማርያም ስሜ የተባሉት ባለፈው ጥር 14 ቀን 2015 በደቡብ ምዕራብ ሸዋ ወሊሶ ሀገረ ስብከት ሀሮ ዳቼ በዓለ ወልድ ቤተክርስቲያን ተፈጽሞ ከነበረው ህገወጥ የኤጲስቆጶሳት ሞት የተመለሱ ናቸው። እንዲሁም ለደቡብ ኢትዮጵያ 2 አህጉረ ስብከት የኤጲስቆጶስነት ምደባ የቀረቡ ተጠቋሚ ቁሙሳት የመጨረሻ ዝርዝርም ታውቋል። ክፍት በሆኑና አንገብጋቢ ችግር ላለባቸው 2 የደቡብ ክልል አህጉረ ስብከት ለእያንዳንዳቸው 2 የሆኑ በጥንድ የቀረቡት 4 ተጠቋሚ ቁሙሳት የሚከተሉት ናቸው። 15 አባ ክፍለ ገብርኤል ተክለ ሐዋርያት፣ 16 አባ ሳህለ ማርያም ገብረ አብ ለጌዶ አማሮና ቡርጂ ሀገረ ስብከት፣ 17 አባ ስብሐት ለአብ ወልደ ማርያም፣ 18 አባ ኃይለ ገብርኤል ሄሉ ለዳውሮ እና ኮንታ ሀገረ ስብከት። ሊቀ አላፍ ቀሲስ በላይምን በጳጳሳት አስመራጭ ኮሚቴው ተከሰሰ። አስመራጭ ኮሚቴው ሊቀ አላፍ ቄስ በላይን ከስራ አስኪያጅነት ለማስነሳት ስቷል። ተጠቋሚዎቹን በይፋ ሳያሳውቅ ነገ ለቅዱስ ሲኖዶስ ጉባኤ አቅርቦ ያስመርጣል። ኤጲስቆጶሳት ጥቆማን ድርቅነት የተቃወሙት ሊቀ አላፍ ቀሲስ በላይምን በአስመራጭ ኮሚቴው ተከሰሰ ዛሬ ሰኔ 27 ቀን 2015 ዓ.ም ለእጩ ኤጲስቆጶሳት ምርጫ እንደሚቀመጥ የሚጠበቀው የቅዱስ ሲኖዶስ ምልዓተ ጉባኤ በድርቅና ህገወጥ አካሄድ የተጠቆሙ ቁሙሳትን በእጩነት እንዳይቀበል በመጠየቅ ግልጽ ተቃውሞ ያሰሙት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ዋና ስራ አስኪያጅ ቀሲስ በላይምን በአስመራጭ ኮሚቴው የክስ አቤቱታ ቀርቦባቸዋል። ምክትል ዋና ስራ አስኪያጁ ከአንድ ብዙሃን መገናኛ ጋራ ባደረጉትና በስፋት በተሰራጨው ቆይታቸው አስመራጭ ኮሚቴው ከህዝቡ እውቅና ተደብቆ ባካሄደው የእጩ ኤጲስቆጶሳት ምልመላ ላይ ተመስርቶ በዛሬ ዕለት በቅዱስ ሲኖዶስ የሚከናወነው ምርጫና ሞት ህገወጥ ከመናን እንደማይድን ገልጸዋል። በአንጻሩ የምክትል ስራ አስኪያጁ መልእክት አሳሳችና ሂደቱን ተአማኒነት እንደሚያሳጣ የገለጸው አስመራጭ ኮሚቴ ለቅዱስ ሲኖዶስ ቤት በጻፈው ደብዳቤ በሊቀ አላፍ ቀሲስ በላይ ላይ የክስ አቤቱታ ማቅረቡን ውስጥ አዋቂዎች ይናገራሉ። ዛሬ ጠዋት ፓትርያርኩንና ዋና ስራ አስኪያጁን ያነጋገረው አስመራጭ ኮሚቴው በጽሁፍ ያቀረበው የክስ አቤቱታ ለቋሚ ሲኖዶስ እንደተመራለት ታውቋል። በጉራጌ ዞን በታጠቁ ኃይሎች 5 ሰዎች መገደላቸውን ተገለጸ። በደቡብ ክልል በጉራጌ ዞን በምስራቅ መስቃን ወረዳ እሁድ ሰኔ 25 ቀን 2015 ባልታወቁ ታጣቂዎች በተሰነዘረ ጥቃት 3 ተማሪዎች እንዲሁም እናትና ልጅ መገደላቸው ተዘግቧል። በዕለቱ ተማሪዎቹ የተገደሉት ምሽት 3 ሰዓት ገደማ የ8ኛ ክፍል ሚኒስትሪ ፈተና ለመፈተን እያነበቡ በነበረበት በመኖሪያ ቤታቸው ነው ተብሏል። ታጣቂዎቹ 3ቱን ተማሪዎች ከገደሉ በኋላ አካባቢው ማህበረሰብ በጩኸት ሲከተላቸው በቺ ቀበሌ ውስጥ የምትኖር አንዲት እናትን ከነልጇ ገድለው ከአካባቢው መሰወራቸውን ነው ነዋሪዎች የገለጹት። በዚህም በዞኑ የሚገኙት መስቃንና ማርቆ ብሔረሰቦች መካከል የቆየ አለመግባባት ከመኖሩ ጋር ተያይዞ ተማሪዎቹ በማርቆ ብሔረሰብ ተወላጆች የተገደሉ ናቸው በሚል በሁለቱ መካከል ውጥረት መንገሱ ተነግሯል። በአሁኑ ወቅት በምስራቅ መስቃን ወረዳ 10 የሚገኙ 9 ቀበሌዎች በመስቃንና በማርቆ ብሔረሰቦች መካከል በይገባኛል ጥያቄ ከፍተኛ ችግር ውስጥ እንደሚገኙ ተመላክቷል። ይህን ተከትሎም እሁድ ሰኔ 25 ቀን 2015 ምሽት በተገደሉት 3 ተማሪዎች ምክንያት በሁለቱ ብሔረሰቦች መካከል ውጥረት ነግሷል ነው የተባለው። በአሁኑ ወቅት በምስራቅ መስቃን ወረዳ 10 የሚገኙ 9 ቀበሌዎች በመስቃንና በማርቆ ብሔረሰቦች መካከል በይገባኛል ጥያቄ ከፍተኛ ችግር ውስጥ እንደሚገኙ ተመላክቷል። ይህን ተከትሎም እሁድ ሰኔ 25 ቀን 2015 ምሽት በተገደሉት 3 ተማሪዎች ምክንያት በሁለቱ ብሔረሰቦች መካከል ውጥረት ነግሷል ነው የተባለው። ተማሪዎቹ ከተገደሉበት ጊዜ ጀምሮ እስከ ትናንት ሰኔ 26 ቀን 2015 ከቀኑ 5 ሰዓት ድረስም በአካባቢው ከፍተኛ የተኩስ ድምጽ እንደሚሰማም ነው የተጠቀሰው። የተፈጠረውን ችግር ለማረጋጋት ወደ ቦታው ከፍተኛ የመንግስት የጸጥታ አካላት እየገቡ ነው።